ሰላም ፋሚሊ እንዴት ናችሁልኝ? በዛሬ ቪዲዮ ማቀርብላችሁ የብዙዎቻችሁ ጥያቄ የሆነውን ስለ ሲድ ፕሮጀክት ነው። ስለ ሲድ ፕሮጀክት የተለያዩ ቪዲዮችን ከዚህ ቀደም ሰርቼ ለቅቄላችሁ ነበር። ነገር ግን በተደጋጋሚ ሁላችሁ የምትጠይቁኝ ስለ ሲድ ፕሮጀክት ሁሉንም ነገር ዲቴል በአንድ ቪዲዮ ሰርተን ልቀቅልን ብላችሁ ነበር እና በዛሬ ቪዲዮ ላይ ሊስት ሲደረግ ምን እንደሚታይ እንዴት አድርጋችሁ በቀላሉ ፖይንታችሁን እንደምታሳድጉና አንዳንድ ስለ ሲድ ማወቅ ያለባችሁን ነገር ጠቅላላ አድርጌ እሰራላችኋለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮ ላይክ አድርጋችሁ መጀመር፣ በተጨማሪም ደግሞ ይጠቅም ያብላችሁ ካሰባችሁ መጨረሻ ላይ ሰብስክራይብ በማድረግ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን እና በመጀመሪያ የምንመለከተው ሲድ ፕሮጀክት ላይ ስትሰሩ ምን ነገሮች ላይ አክቲቭ መሆን እንዳለባችሁ እንመለከታለን። ከዛ በመቀጠል ደግሞ ፖይንቶችን ለማሳደግ የሚረዷችሁ ነገሮች እንመለከታለን። ከዛ ሲቀጥል ደግሞ ሊስት ሲደረግ ምን እንደሚያውና በተጨማሪም ደግሞ መጨረሻ ላይ ምን ኤክስቼንጆች ላይ ሊስት እንደሚደረግ ጭምር አሳያችኋለሁ ማለት ነው። ወደ መጀመሪያው ስናልፍ እዚህ ፕሮጀክት ላይ ስትሳተፉ ምን ነገሮች ላይ አክቲቭ መሆን እንዳለባችሁ ላሳያችሁ። ከታች ኤርድሮፕ የሚለው ስትገባላችሁ ኤርድሮፕ የሚለው ስትገቡ እዚህ ጋር ፖይንትስ የሚለው ስር ወደ 6 ነጥቦች አሉ። እዚህ ፕሮጀክት ላይ እስከ ተሳተፏችሁ ድረስ አሪፍ ሆኖ ተኮል ለማግኘት ማሟላት ያለባችሁ ነገሮች ነው እዚህ ጋር የሚያስቀምጥላችሁ። መጀመሪያ ላይ በተለይ ያስቀምጠው ዋናው ነገር ነው። እዚህ ጋር እንደምታዩት ሲድ ኢንካም የሚል ነገር አለ። ፋርም በማድረግ እርን በማድረግ እና በርዶችን ህንት በማድረግ ማለት። ስለዚህ የመጀመሪያውን ነገር ማሟላት አለባችሁ። ሁለተኛው ደግሞ ፍሬንድስ ነው። ይህ ነገር ሁሉም ፕሮጀክቶች ላይ እናውቃቸዋለን። ሶስተኛው አቺቭመንት የሚል አለ። አራተኛው ደግሞ ስታር ወይም ደግሞ በቶን ትራንዛክሽን መፈጸም ነው። ለምሳሌ ዋርሞችን መግዛት ነው፣ በርዶችን መግዛት ሊሆን ይችላል። ብቻ ስታር ወይም ደግሞ ቶን እዚህ ላይ ኢንቨስት ካደረጋችሁ ይህ እንደ ግዴታ አይደለም፣ ግን የተሻለ ቶክን እንድታገኙ ይረዳቸዋል ማለት ነው። አምስተኛ ላይ ደግሞ ሲድ ሰብስክሪፕሽን ነው። ቴሌግራማችሁን፣ ዩቲዩባችሁን እንደዚሁም ደግሞ ኤክስ አካውንታችሁን ፎሎ ማድረግ አለባችሁ። መጨረሻ ላይ የምናገኘው ደግሞ ይህ ፕሮጀክት ሊስት እስከሚደረግ ድረስ እችኛዋን የሲድን አይከን እቺ ቅጠል ነገሯን ከቴሌግራም ስማችሁ ጎን መኖር አለበት ብሏል። ሁላችንም ማለት ይችላል እኔንም ጨምሮ ታስኩን ለማግኘት ብለን ከስማችን ጎን ካደረግን በኋላ ታስኩ ስጨርስ ያችን አይከን እናጠፋታለን። ግን ማስፋት እንደሌለባችሁና ልክ እስከ ሊስቲንግ ዴት ድረስ እቺ ቅጠል መኖር እንዳለባት ጠቅሰዋል ማለት ነው። እና ከነዚህ ውስጥ ሁላችንም ማድረግ ያለብን ዋነኛው ነገር ምንድነው? መጀመሪያ ላይ ሲድ ኢንካም የምትል ነገር አለች። ፋርም፣ እርና በርድ ህንት። ስለነዚህ 3 ነገሮች ዲቴይል ግለጽላችሁ ወደ ሆም እንመለሳለን። የመጀመሪያው ፋርም የሚለው ነገር ምንድነው? እዚህ ጋር የምትመለከቱት ነው። እዚህ ጋር በእናንተ ጋር በ30 ደቂቃ በ1 ሰዓት በ2 ሰዓት በ3 ሰዓት በ5 ሰዓት ወይም ደግሞ ልክ እንደኔ በ24 ሰዓት ሊሆን ይችላል የሚቆጥርላችሁ እና እዚህ ያለው ነገር ፋርም ማድረግ አለባችሁ። ቢያንስ በቀን ውስጥ አንዴ ገብታችሁ ፋርም ያደረጋችሁትን ክሌም አድርጋችሁ እንደ አዲስ ማስጀመር አለባችሁ። ይህ ነገር እንደሚያስፈልግ ተናግረዋል ማለት ነው። እዚህ ጋር ደግሞ ፋርም በሚያደርግበት ጊዜ የተሻለ ፖይንት ለማግኘት የሚረዳችሁ እዚህ ጋር ቡስት የሚሉ ስገቡ ታገኛላችሁ። እነዚህን 2 ሊቭሎች ማክስ ሊቭል ላይ ብታደርጉ የተሻለ ሲድ ፖይንቶችን ታገኛላችሁ። የሚጠይቁት ሲድ ፖይንት ከባድ ቢሆንም ግን እነዚህ ሊቭል ስታደርጉ እዚህ ጋር ፋርም እያደረገ የሚሰጣችሁን ፖይንት ያሳድገላቸዋል ማለት ነው። እና ስለዚህ እዚህ ጋር ቢያንስ እየገባችሁ በቀን ውስጥ አንዴ ፋርም ማድረግና ፋርም ያደረጋችሁትን ክሌም ማድረግ አለባችሁ ማለት ነው። ሁለተኛው ደግሞ እዚህ ጋር እንደምትወት እርን ነው። እርን ማለት ደግሞ ታስክ ውስጥ የምናገኛቸው ነገሮች ናቸው። እዚህ ጋር እርን የሚለው ስትገቡ የተለያዩ ታስኮች አሉ። ዴሊ የሚመጡ ታስኮች አሉ። እነሱ ናቸው። በተለይ እዚህ ጋር ዴሊ ታስክ ያለች በየቀኑ የሚሰጣችሁ ይሆናል ሲድ ፖይንት አለ 0 ምናምን። እነዚህ ታስኮች እየገባችሁ መስራታችሁን እንዳረሱ ማለት ነው። ሶስተኛ ላይ ደግሞ ያስቀመጡት በርድ ሀንት ነው። ማለትም ወፎችን እንደማጥመር ነገር ነው። ስለሱም እንመለከታለን ማለት ነው። እሱን ለማግኘት በመጀመሪያ እዚህ ጋር 3 ነገሮች አሉ። ስለ ሲድ ዲቴል ነገር ስለማሳያችሁ 3 ነገሮች አሉ። የመጀመሪያው ባግ አለች፣ ስታር አለች፣ እዚች ጋር ደግሞ የስቶር አይከን አለች። እቺ የስቶር አይከን ምንድናት? ዋርሞችን እንቁላሎችን የሚገዙበት ቦታ ነው። ለምሳሌ እዚህ ጋር ዋርም ከሌላችሁ እዚህ ጋር በምትዩት መልኩ ዋርሞችን የሚገዙበት ኦፕሽን አለ። ዋርም ለምን እንደሚያስፈልጋችሁ ወደ ባላይ ማሳያችሁ ይሆናል። ሁለተኛ ላይ ደግሞ እንቁላል አለ። እንቁላሎችንም እዚህ ጋር መግዛት ትችላላችሁ። ፕራይሶች አላችሁ። እንቁላሎችን መግዛት ትችላላችሁ። እንቁላሎችም ለምን እንደሚጠቅሙ አያይዤ እነግራችኋለሁ። ስለዚህ እዚህ ጋር በምታዩት መልኩ እዚህ ጋር የስቶር አይኮን አስገብታችሁ ዋርምና እንደዚሁም እንቁላል መግዛት ትችላላችሁ ማለት ነው። እዚህ ጋር ያለችዋ ደግሞ የስታር አይከን ምንድናት? ስታር ተጠቅማችሁ እዚህ ጋር ኮመን፣ አንኮመን፣ ሬል፣ ኤፒክ እና ሌጀንደሪ እነዚህን ዋርሞች መግዛት ትችላላችሁ ማለት ነው። እነዚህ ስትገዙ አሪፍ ነገር ታገኛላችሁ። በነገራችን ላይ እነዚህ መግዛታችሁ አንደኛ ስታር ኢንቨስት ላደረጋችሁ ለሊስት ሲደረግ አሪፍ የሆነ ቶክን የማግኘት እድላችሁ ከፍተኛው። ስለዚህ ስታር ካላችሁ እነዚህ መግዛት ትችላላችሁ። በተጨማሪም እዚህ ጋር ኤግ ቦክስ የሚል አለ። እዚህ ጋርም ስታር ተጠቅማችሁ
እንቁላሎችን መግዛት ትችላላችሁ ማለት ነው። ይሄኛው ቦታ ስታሮችን ከፍላችሁ የተለያዩ ነገሮችን የምትገዙበት ቦታ ነው ማለት ነው። እዚህ ጋር ደግሞ የባግ አይከን አለች። ቦርሳዋን ክሊክ ታደርጋላችሁ። ይህ የእናንተ ስቶር ነው። ለምሳሌ ዋርሞችን ስታገኙ እዚህ ጋር ነው የሚቀመጥላችሁ። እንዴት ነው ዋርሞችን የምታገኙት? እዚህ ጋር በምትወት መልኩ የሆነ ሰዓት እየቆጠረች ነው አይደለ? እችኛዋ እንዳለቀች እዚህ ጋር ዋርም ይሰጣችኋል። አንኮመን ሊሆን ኮመን ሊሆን ወይም ደግሞ ሬል ዋርሞችን ይሰጣችኋል ማለት ነው። ስለዚህ እዚህ ጋር ዋርሞችን ማግኘት ትችላላችሁ። እየገባችሁ ክሊም ማድረግ ትችላላችሁ። የኛው ሰዓት ሲያልቅ ማለት ነው። ከዛ ክሊም ካደረገላችሁ በኋላ ዋርሞችን የምታገኙት እዚህ ጋር ነው ማለት ነው። ሁለተኛው ደግሞ ኤክስ ነው። ኤክስ ላይ ደግሞ እንቁላሎችን የምታገኙበት ቦታ ነው። ኤክስ ላይም ኮመን እና አንኮመን የሚባሉ እዚህ ጋር በቀላሉ እንቁላሎችን የምታገኙበት ቦታ ነው። ይህንንም እንዴት እንደምታገኙት ማሳያችኋለሁ። ሶስተኛ ላይ ደግሞ በርዶች ናቸው። እዚህ ጋር በምታዩት መልኩ ወፎች አሉ ማለት ነው። እነዚህ ወፎች ደግሞ እንዴት አድርጋችሁ ነው ህንት የምታደርጉት የሚለው ነገር ደግሞ ላሳያችሁ። ኤክስ የሚል ውስጥ ትገባላችሁ። በመቀጠል እዚህ ጋር እንቁላል ካላችሁ እንቁላሉን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል ክሊክ ካደረጋችሁ በኋላ እዚች ጋር ሃሽ የምትላለች እሷን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል እዚህ ጋር ሃሽ የሚለውን ስትጫኑ ቀጥታ እችን እንቁላል ይፈለፍልላችኋል ማለት ነው። ስለዚህ እችን ሃሽ የሚለውን በምንጫንበት ጊዜ በምታዩት መልኩ እችኛዋን ወፍ ሰጥቶኛል ማለት ነው። ስለዚህ ቼክ ኢንቨንተሪ የሚለውን በምትጫኑበት ጊዜ ቀጥታ ወፏን እዚህ በርድ ውስጥ አድ ያደርግላችኋል ማለት ነው። ስለዚህ በዚህ መንገድ በቀላሉ እንቁላል ስታገኙ ማስፈልፈል ትችላላችሁ። ከፈለጋችሁም ሴልም ማድረግ ትችላላችሁ ማለት ነው። እና እነዚህን ወፎች ደግሞ ማግኘታችሁ ለምን እንደሚጠቅማችሁ ልግለጽላችሁ። እነዚህ ወፎች ምን ጥቅም እንዳላችሁ ደግሞ ልግለጽላችሁ ማለት ነው። እዚህ ጋር ወደ ሆም ስንመለስ በስተግራ ያሉትን ሶስት ነገሮች ተመልክተን ጨርሰናል። በስተቀኝ ደግሞ እዚህ ጋር ሶስት ነገሮች አሉ። ከሶስቱ ሁለተኛ ላይ እዚህ ጋር የምታገኙት ነገር ምንድነው? ስፒን በማድረግ እንደዚሁም የተለያዩ ጌም ነገሮች አሉ። እነዚህን በመጫወት እንቁላሎችን ታገኛላችሁ። እንደዚሁም ደግሞ ሌሎች ነገሮችን ታገኛላችሁ። ለምሳሌ እኔ የምጫወተው ብዙውን ጊዜ ስፓይነር ኤክስ ነው። ስፓይነር ኤክስ ላይ ቲኬቶች አሉ። እነዚህን ቲኬቶች ነው የምታገኙት። ዴሊ ታስክ በምትሰሩበት ጊዜ የሚሰጣችሁ ቲኬት አለ አይደለ? እዛ ላይ ታገኛላችሁ። እርግጠኛ ነኝ አብዛኞቻችሁ ሁላችሁም በሚባል ደረጃ ቲኬቶችን ክሊም ብላችኋል። ስለዚህ እሱ ውስጥ እንደገባችሁ እዚህ ጋር በምትወጡ መልኩ ነው አሁን ወደ 200 ምናምን ቲኬት አለኝ። እናንተም ይሆናል ቲኬት አላችሁ። ከዛ ስፒን ትላላችሁ። ስፒን በምታደርጉበት ጊዜ እዚህ ጋር እንቁላል የምታገኙባቸውን የተለያዩ ኮመን እና አንኮመን ነገሮች ያመጣላችኋል። አሁን ለምሳሌ በዚህ ያገኘሁት እችኛዋን ነው። ስለዚህ እዚህ ጋር በምትወጡ መልኩ እዚህ ላይ ይደምርልኛል ማለት ነው። ስለዚህ እቺን ደግሞ በመጠቀም እንቁላል ማግኘት ይችላሉ። እንደምትወጥ እቺን ካገኘው ብዙ ይህን እንቁላል አገኛለሁ፣ ይህን ካገኘው ይህን አገኛለሁ፣ ይህን ካገኘው ይህን አገኛለሁ ማለት ነው። እነዚህ ሶስቱ ማግኘት በጣም ይከብዳል፣ ግን ካገኛችሁ በጣም አሪፍ ነገር ነው። አሁን ለምሳሌ 36 አለኝ እና እዚህ ላይ ደግሞ 18 ሲድ ፖይንቶችን ጨምሬ ኮመን ሆነ እንቁላል ማግኘት ይችላሉ። ከዛችን አስፍልፍሪ ደግሞ በቀላሉ ሌላ ወፍ ተጨማሪ ማግኘት ይችላሉ። ስለዚህ ስፒን እያደረጋችሁ እዚህ ጋር እንቁላሎችን ማግኘት ትችላላችሁ ማለት ነው። ስለዚህ ነገር ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ ማለት ነው። ከዛ በመቀጠል ሶስተኛ ላይ እዚህ ጋር ወፍ ትመጣለች። በመጀመሪያ ግን እዚህ ጋር ወፍ ይመጣላችሁ ወፎችን ሀንት ካደረጋችሁ ነው። ማለትም ልክ እንደ ቅድሙ እንቁላል አግኝታችሁ ስታስፈለፉና ወፎችን እንዳገኛችሁ እዚህ ጋር ወፏ ትመጣለች ማለት ነው። ከዛ ወፏን ክሊክ በምታደርጉበት ጊዜ እዚህ ጋር ነው ቦሳ አይሞክረውም፣ ግን የተሻለ ፖይንት የምታገኙበት ቦታ ነው። በ12 ሰዓት ውስጥ ብቻ ከ3 በላይ ሲድ ፖይንቶችን እዚህ ጋር ልታገኙ ትችላላችሁ። እንዴት እንደሆነ ዲቴል ላሳያችሁ። እዚህ ጋር 4 ነገሮች አሉ። እነዚህን 4 ነገሮች አንድ ባንድ አብራራላችኋለሁ። የመጀመሪያው እችኛዋን 100% ማድረግ አለባችሁ። እችን 100% ለማድረግ ወይም ደግሞ 100 ለመሙላት በየቀኑ የሚለቀቁትን ታስኮች ማጠናቀቅ አለባችሁ። እርን የሚለው ስገቡ እዚህ ያሉትን ሁሉንም ታስኮች ስታጠናቅቁ አሁን ያሳየዋችሁ የመጀመሪያችኛ 100 ትሞላለች ማለት ነው። ሁለተኛው ደግሞ የኛው 100 ለመሙላት ደግሞ እንደምትዩት እኔ ጋር 0 ነች። 100 ለመሙላት ደግሞ ወፏን ማስደሰት ወይም ደግሞ ፈገግታ መስጠት አለባችሁ። እንዴት አድርጋችሁ ነው ፈገግ የምታስብሉት? ትሄዱና ሆዷ ላይ ሆልድ አድርጋችሁ ትይዛላችሁ። በምትዩት መልኩ ከላይ 0 የነበረው እንደምትዩት እየሞላ ነው። አሁን እንደምትዩት 100 ሞልቷል ማለት ነው። ስለዚህ ይህንን 100 ለመሙላት ጫነ ብላችሁ ሆዷን ስትይዙ ሆልድ ስታደርጉ 100 ይሞላላችሁ ማለት ነው። ሶስተኛ ላይ ደግሞ መመገብ አለባችሁ። ቀደም ዋርሞች ወይም ደግሞ ቶሎቹ ለሆነ ነገር ይጠቅሟችኋል ብያችሁ ነበር። የሚጠቅሟችሁም እዚህ ጋር ነው ማለት ነው። እዚህ ጋር ወፏን የምመገቡት እነሱ ነው። አሁን ለምሳሌ እቺ ወፍ የምትመገበው 11 ነው። ስለዚህ ይህ ማለት ኖርማል ኮመን የሆኑ ዋርሞች እነዛ አረንጓዴ ቶሎቹ
ሁለት ናቸው። አንዱ አዋርም 2 ፖይንት ነው የምሰጠው። ስለዚህ ማለት ወደ 5 ያስፈልጋቸዋል። 5 ስመግቧት ይሄኛው ይሞላል። ከዛ በኋላ ስታርት ሀንት ነው በምትጫኑበት ጊዜ ለ12 ሰዓት ያህል መቁጠር ይጀምራል። ከ12 ሰዓት በኋላ እዚህ ጋር ከሌም የምትል ትመጣለች። እሷን ስትጫኗት እንደው የወፉ ይለያያል። አሁን ለምሳሌ እችኛዋ ወፍ ከሆነች ከ5 በላይ ሲድ ፖይንቶችን ይሰጣቸዋል። ሌሎቹም ከሆኑ ደግሞ ያነሰ ይላል ወይም ደግሞ ከዛ በላይም ሊሰጣቸው ይችላል። ስለዚህ የመጀመሪያው የተሻለ ሲድ ፖይንቶችን እንድታገኙ የሚረዳችሁ የኛው ነው። ስለዚህ እየገባችሁ ይህን መስራታችሁን እንዳረሱ ማለት ነው። ሌላኛው ደግሞ የምንመለከተው እንዴት ከዋሌታችን ጋር እንደምናገናኝ ነው። እዚህ ጋር መጀመሪያ ላይ ኮሌክት ሞር ባጅ ቱ ጌት ኢቨን ሞር ሪዋርድ የምትል ነገር አለች። እሷን ትጫናላችሁ። እሱን በምትጫኑበት ጊዜ ከዋሌት ጋር የምታገናኙበት ኦፕሽን ይመጣላችኋል። እዚህ ጋር እናንተ ጋር ኮኔክት ዋሌት የሚል ይመጣላችሁ ይችላል። ስለዚህችን ክሊክ አድርጋችሁ ከቶን ከሚቀበሉ ዋሌቶች ጋር ታገናኛላችሁ ማለት። ስለዚህ ይሄን ማድረጋችሁን እንዳረሱ ማለት ነው። እና ሲድስ ላይ እንዴት መስራት እንዳለባችሁ ካስከፉ ተመልክተናል። ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ መልስላችሁ ነው። አሁን ማሳያችሁ ደግሞ ሲድ ፕሮጀክት ሊስት በሚደረግበት ጊዜ ምን እንደሚሆን ነው። ከዚህ ቀደም ኤክስፒሪየንስ ስንመለከት ፕሮፊት ፐር አወር እንደዚህም ዴሊ አክቲቪቲ ምን ያህል ሰው ጋብዛቸው ምናምን ብለው አይተዋል። እንደዚህም ደግሞ በደንብ ያዩት ዲቴል ፕሮፊት ፐር አወር ነው። ልክ እንደዛ ሁሉ ሲድ ላይ በደንብ የሚታየው ነገር አለ። እዚህ ጋር ፖይንት ስር ካስቀመጡት በተጨማሪ በዋነኝነት የሚወት ነገር አለ። እሱ ምንድን ነው? ያላችሁ ሲድ ባላንስ ያላችሁ ቶታል ባላንስ ይታያል። አሁን ለምሳሌ ያለኝ እዚህ ጋር 782 ነው። ሲድ ላይ ፖይንቶችን ማግኘት ማለት በጣም ከባድ ነው። የምትሰሩ ሰዎች ታውቃላችሁ፣ ትንሽ ፖይንት ስለሚሰጥ ማለት ነው። ስለዚህ መጀመሪያ በዋነኝነት የሚታየው ያላችሁ ቶታል ሲድ ባላንስ ነው። ስለዚህ ይህ ይታያል። ይህን በደንብ ወጥራችሁ መስራት እንዳረሱ። ከዛ በመቀጠለው ሌሎቹ ደግሞ እንደ ኤክስትራ ናቸው። ብትሰሯቸው የተሻለ ነገር ታገኛላችሁ ማለት። ስለዚህ ሲድስ ላይ በቻላችሁ አቅም ፖይንታችሁን ማሳደግ እንዳረሱ ማለት ነው። እና አሁን ባለው መረጃ ደግሞ ሲድ ፕሮጀክት ሊስት የሚደረግባቸው በሁለት ትላልቅ ኤክስቼንጆች ነው። አንደኛው በዋነኝነት ባይናንስ ላይ ሊስት ይደረጋል። ባይናንስ ላይ ሊስት ይደረጋል ደግሞ ማለት በጣም አሪፍ የሆነ ፕሮጀክት እንደሆነ ያሳያል። ሁለተኛ ላይ ባይቢት ላይ ሊስት ይደረጋል። ሶስተኛ ላይ ደግሞ ኦኬክስ ላይ ሊስት ይደረጋል። እና አሁን ባለው ሁኔታ እነዚህ 3 ኤክስቼንጆች ላይ ሊስት እንደሚደረግ ታውቃል ማለት ነው። ሊስቲንግ ሬቱን ደግሞ በተመለከተ በቅርብ ጊዜ ውስጥ አናውንስ እንደሚያደርጉ ተናግረዋል። እስከዛ ድረስ ግን በደንብ መስራት አለባችሁም ብሏል ማለት ነው። እና ከሲድስ ጋር ያለው መረጃ ይህን ይመስላል። አዳዲስ ነገሮች ሲኖሩ በጽሁፍ ወዲያውኑ እንዳሳወቃችሁ ኮሜንት ላይ ባስቀምጥኩላችሁ የቴሌግራም ቻናላችን ሊንክ ተጠቅማችሁ ቤተሰብ መሆን ትችላላችሁ። በተጨማሪም ጥያቄም ካላችሁ ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።